የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። ረቂቆቹ ድሮኖች አይናቸውን ወደ ራያ አዙረዋል። አየር ኃይል በራያ አላማጣ የአማጺውን ካምፕና ከባድ መሳሪያዎቹን አመድ አድርጓል። አማጺው ሙሉ አፋርን ለመውረር አሁንም ከፍተኛ ኃይል ማስገባቱ ተሰምቷል። አፍዴራን ለመያዝ የተጠጋው ኃይል በምድር ድሮኑ እየተቀጠቀጠ ይገኛል ተብሏል። የህወሓቱ መሪ ደብረጽዮን በከባ ውስጥ ሆነን ብዙ ልንታገስ አንችልም ብለዋል። ለግጭቱ በድርድር ቶሎ መፍትሄ እንዲመጣ አማጺው ቀነ ገደብ ማስቀመጡን አስታውቀዋል። ይህ ካልሆነ ግን በማለት ዝተዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። አማጺው ሙሉ አፋርን ለመውረር አሁንም ከፍተኛ ኃይሉን እያስገባ እንደሚገኝ ተሰምተዋል። ለክልሉ የጸጥታ ኃይል ፌዴራል መንግስቱ በአስቸኳይ ድጋፍ እንዲያደርግለት ተጠይቋል። በሰርዶ ተቀጥቅጦ የተባረረው የአማጺው ተዋጊ ዛሬም በአፍዴራ በኩል ውጊያ ከፍተዋል። የክልሉን የጨው ክምችት ለመዝረፍ አሰፍስፈዋል። ወራሪው ላለፉት ሶስት ቀናት አፍዴራን ለመያዝ ከፍተኛ ጥረት እያደረገ ቢሆንም በምድር ድሮኑ ድባቅ እየተመታ ፍላጎቱ ከንቱ ቀርተዋል። የክልሉ መንግስት በሰጠው መግለጫ የህወሓት አማጺ እየፈጸመ ባለው የከባድ መሳሪያ ጥቃት ንጹሐን እየተገደሉ እየተፈናቀሉ ይገኛል። በአሁኑ ሰዓት በአፋር የተፈናቀለው ህዝብ ከ350 ሺህ በላይ መሆኑም ተገልጸዋል። የአፋር ጸጥታ ኃይል አቅሙን አሟጦ በመጠቀም የቡድኑን እንቅስቃሴ ለመግታት ጥረት እያደረገም ይገኛል። አማጺው የአፋር ዋነኛ የማዕድን ስፍራ የሆነችውን አፍዴራን ለመውረር በዛሬ ዕለት ከባድ የተባለ ውጊያ መክፈቱ ተሰምተዋል። ወራሪው በትናንትና ዕለት ከፍተኛ ኃይል ወደ አፍዴራ እያንቀሳቀሰ እንደሚገኝ ተገልጾ እንደነበር ይታወቃል። በዛሬ ዕለትም በዚሁ ባስጠጋው ተዋጊ ኃይልና ከባድ መሳሪያው ጥቃት ሰንዝሯል። ቡድኑ ያስጠጋውን 500 የሚደርስ ተዋጊና ከባድ መሳሪያውን በመተማመን ውጊያ ከፍቶ ለሰዓታት ውጊያ ቢያደርግም ወደፊት እንጂ ወደኋላ በማይለው በጀግናው በአፋር ጸጥታ ኃይል ድባቅ ተመትቶ እንዲያፈገፍግ እየተደረገ ይገኛል ተብሏል። ዛሬ ከጠዋት አንስቶ ለሰዓታት በቀጠለው ከባድ ውጊያ በርካታ የቡድኑ ተዋጊ መማረኩና ተገዶ እጁን እንዲሰጥ መደረጉንም የግንባር ዘጋቢዎች አስታውቀዋል። ከዚህም በተጨማሪ በርካታ የቡድኑ ከባድና ቀላል መሳሪያዎቹ በአፋር ጸጥታ ኃይል እንደተማረከም ተሰምተዋል። አማጺው በሰርዶ ኢትዮ ጅቡቲ የንግድ መስመር ጥቁር አስፓልትን ለመዝጋት ያደረገው ሙከራ ሳይሳካለት መቅረቱን ተከትሎ አሁን ወራሪው ሙሉ ኃይሉን በአፍዴራ በኩል በማሰማራት የጨው ክምችቱን ለመዝረፍ እየተፍጨረጨረ ይገኛል። በተመሳሳይ መረጃ በአፋር በከባድ መሳሪያ ጥቃት 10 የአንድ ቤተሰብ አባላት መገደላቸውን ቢቢሲ ዘግቧል። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ተባብሶ በቀጠለበት ከትግራይ ጋር በሚዋሰነው የአፋር ክልል ነዋሪ የሆኑት አቶ ሁሞ ኢብራሂም ከቀናት በፊት በተፈጸመ የከባድ መሳሪያ ጥቃት ሚስታቸውንና 5 ልጆቻቸውን አጥተው እጅግ ከባድ ሐዘን ውስጥ ናቸው። ባለፈው ማክሰኞ የካቲት 8 2014 ዓ.ም ምሽት ላይ ተፈጸመ በተባለው የከባድ መሳሪያ ጥቃት 10 የአንድ ብሔረሰብ አባላት መገደላቸውን፣ ሌሎች 13 ሰዎች ላይ የመቁሰል አደጋ መድረሱን ከአካባቢው የወጡ ሰዎችና የበጎ ፈቃደኞች ለቢቢሲ ገልጸዋል። በጥቃቱ 10 የቤተሰብ አባሎቻቸው የተገደሉባቸው አቶ ሁሙ እና ቤተሰባቸው ይኖሩ የነበረው በአፋር ክልል ውስጥ በምትገኘው አዳ በምትባል ትንሽ ከተማ ነበርም ተብሏል። ከተማዋ ከበርሃሌ 15 ኪሎ ሜትር ርቀት ላይ የምትገኝ እንደሆነች በሰመራ ከተማ ነዋሪ የሆኑት የአቶ ሁሞ የቅርብ ዘመድ አቶ ያሲን ከድር ለቢቢሲ በመግለጽ አጠቃላይ ዘመድ በከባድ ሐዘን ውስጥ መሆኑን ገልጸዋል።
በጥቃቱ የተገደሉት ልጆቻቸውን ይዘው በመሸሽ ላይ ከነበሩት የቤተሰብ አባላት መካከል አምስት ህጻናት፣ እናት፣ የእናት እናት፣ የእናት ወንድምና የአባት እህት ሁለት ልጆች መሆናቸው ገልጸዋል። አባወራው አቶ ሁሞ ቀድሞ ከአካባቢው ተፈናቅለው ወጥተው ስለነበር በቤተሰባቸው ላይ ከደረሰው አደጋ ሊተርፉ ችለዋል። ሙሉ ቤተሰባቸው ያጡት አባት ሐዘኑን ሊቋቋሙ በማይችሉበት ሁኔታ ውስጥ ይገኛሉ ብለዋል። ቢቢሲ አቶ ሁሞ ኢብራሂምን ለማነጋገር ጥረት ቢያደርግም በደረሰባቸው መራራ ሐዘን ምክንያት ከማንም ጋር እንደማይነጋገሩ ዘመዶቻቸው ገልጸዋል። አሁንም ድረስ በአካባቢው ከባድ ጦርነት እየተካሄደ በመሆኑና የስልክም ሆነ የትራንስፖርት አገልግሎት ባለመኖሩ በጥቃቱ ስለተገደሉት ሰዎች ታውቆ መርዶው የተሰማው በማግስቱ ነው ተብሏል። የህወሓት ጥቃት ሰርዶን በመያዝ የኢትዮ ጅቡቲ መተላለፊያ መስመርን ለመቆጣጠር ኢላማ ያደረገ መሆኑን የአፋር ክልል ከሁለት ሳምንት በፊት ባወጣው መግለጫ አስታውቆ እንደነበር ይታወቃል። የአፋር ክልል ባለስልጣናት በክልሉ ውስጥ እየተካሄደ ባለው ጦርነት ሳቢያ ቤት ንብረታቸውን ትተው የተፈናቀሉ ሰዎች ቁጥር ከ350 ሺህ በላይ መሆኑንም ከሳምንት በፊት ለቢቢሲ ተናግረዋል። ይህ በእንዲህ እያለ ረቂቆቹ ድሮኖች አይናቸውን ወደ ራያ አዙረዋል። አየር ኃይል በራያ አላማጣ በዛሬ ሁለት አማጺው ላይ ተሳካ የአየር ድብደባ መፈጸሙ ተሰምተዋል። በጥቃቱ ወራሪው ላይ እጅግ ከባድ የተባለ ሰብአዊና ቁሳዊ ኪሳራ ደርሶበታል ተብሏል። የቡድኑ ካምፕ አመድ ተደርጓል። ከፍተኛ ተዋጊው አልቋል። ከባድ መሳሪያውና ወታደራዊ ተሽከርካሪዎቹን ወድመዋል። የኢትዮጵያ አየር ኃይል ዛሬ ምሳ ሰዓት አካባቢ በራያ አላማጣ ወራሪው ላይ መብረቃዊ የአየር ድብደባ መፈጸሙን የወታደራዊ የዜና ምንጮች አስታውቀዋል። አየር ኃይል ጥቃቱን የፈጸመው ከፍተኛ ጥናትና ክትትል ካደረገ በኋላ መሆኑም ተነግሯል። በረቀቁ ድሮኖች በተፈጸመው በዚህ የአየር ድብደባ የአማጺው ካምፕ ተለይቶ በትክክል እንደተመታ ተገልጿል። በጥቃቱ የወደመው ካምፕ አማጺው ከፍተኛ ኃይሉን ያሰፈረበትና ስምሪት የሚሰጥበት እንደነበር ተገልጿል። በተጨማሪም በዚሁ አካባቢ በርካታ የቡድኑ ከባድ መሳሪያና ተዋጊ ማመላለሻ ተሽከርካሪዎች በጥቃቱ አመድ ተደርገዋል። የህወሓት አማጺ በራያ ዙሪያ 20 ሺህ የሚጠጋ ተዋጊ እንዳሰፈረ በቅርቡ በወጣ መረጃ መገለጹ ይታወቃል። አብዛኛው ተዋጊውን ያሰፈረው ደግሞ በአላማጣ በዋጃና ጥሙጋ እንዲሁም በኮረም እንደሆነም ተገልጿል። በርካቶችም አማጺው በራያ በኩል አማራው ላይ መጠነ ሰፊ ወረራ ለመፈጸም እየተዘጋጀ መሆኑን በመግለጽ ሳይረፍድ በጊዜ እርምጃ እንዲወሰደበት ሲጠይቁ ቆይተዋል። አሁን ግን አየር ኃይል ምላሽ ሰጥተዋል። የአማጺው ቁልፍ ስፍራ ወደ አመድነት ተቀይሯል። ከማውደም በተጨማሪ የስለላና መረጃ የማቀበል ስራን በአንድ ጊዜ አቀላጥፈው የሚሰሩት የአየር ኃይል ረቂቅ ድሮኖች የአማጺ ውጊያ አቅም በማዳከም ትልቅ ውለታ እየዋሉ ይገኛል። ሰሞኑን በአፋር ክልል የኢትዮ ጅቡቲ የንግድ መስመር ለመቁረጥ ሲገሰግስ በነበረ ኃይል ላይ የቦምብ ናዳ በማውረድ ግስጋሴውን እንደገቱት ይታወቃል። አማጺው ጥቁር አስፓልትን ለመያዝ በሺ የሚቆጠር ተዋጊውን አሰልፎ ሰርዶ ቢጠጋም በአየር ድሮኑና በምድር ድሮኑ አይቀጡ ቅጣት ተቀጥቶ ተሸንፎ ተመልሰዋል። ወደ ሌሎች መረጃዎች ስናልፍ ህወሓት ለድርድር በማቀርባቸው ጉዳዮች ላይ ሰጥቶ መቀበል እንደማይሰራ አስታውቋል። እየተደረገ ባለው የሰላም ጥረት ውስጥ ለድርድር በማይቀርቡት አምስት የትግራይ ህዝብ መሠረታዊ ጉዳዮች ላይ ሰጥቶ መቀበል እንደማይኖር የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል ህወሓት የትጥቅ ትግል የጀመረበት 47ኛ ዓመት በማስመልከት በሰጡት መግለጫ ላይ እንደተናገሩት ከመንግስት ጋር በተለያዩ ወገኖች አማካይነት ንግግር እየተደረገ መሆኑን ገልጸዋል። ነገር ግን ለድርድር የማይቀርቡ ጉዳዮች እንዳሉ ገልጸዋል። በዚህ መሰረት የትግራይ ህዝብ ጥያቄዎች ናቸው ያሏቸውን አምስት ጉዳዮችንም ዘርዝረዋል። በመጀመሪያ ደረጃ በሰራዊታችን ላይ አንደራደርም፣ አሁን ያለው ብቻ ሳይሆን ገና እንጨምርበታለን፣ ስለዚህ በሰራዊታችን ጉዳይ ላይ አንደራደርም ብለዋል። ከዚህ በኋላም ኃይላችንን ይዘን ነው የምንኖረው በማለት ተናግረዋል። ከዚህም በተጨማሪ በሀገሪቱ ህገ መንግስት የታወቁ የትግራይ
የትግራይ ክልል ወሰን ጉዳይ የኤርትራ ሰራዊት ከትግራይ መውጣት የትግራይ ህዝብ የራሱን እድል በራሱ የመወሰን መብት ጉዳይና በትግራይ ህዝብ ላይ በደል የፈጸሙ ግለሰቦች ተጠያቂነት ለድርድር አይቀርብም ብለዋል። ደብረ ጽዮን ጨምረውም እየተደረጉ ባሉት የድርድር ጥረቶች ውስጥ እነዚህ አምስት ቅድመ ሁኔታዎች ዋነኞቹና ሊጣሱ የማይገቡ የድርድር ነጥቦች መሆናቸውን ተናግረዋል። በዚህም ሰጥቶ መቀበል የሚባለው ጉዳይ እዚህ ላይ አይሰራም ብለዋል። ነገር ግን ጦርነቱ በድርድር መፍትሄ እንዲያገኝ የተለያዩ ወገኖች ጦርነቱን በድርድር መፍትሄ እንዲያገኝ ለማድረግ የተለያዩ ወገኖች የማሸማገል ጥረት እያደረጉ መሆናቸውንም ገልጸዋል። የአፍሪካ ህብረትን በመወከል የቀድሞ የናይጄሪያ ፕሬዚደንት በተመሳሳይ ኬንያው ፕሬዚደንት የአሜሪካና የአውሮፓ ህብረት ልዑካኖች የበኩላቸውን እየሞከሩ መሆናቸውን ገልጸዋል። በእኛ በኩል አሁንም የሰብአዊ እርዳታ በሮችን ለማስከፈት ተኩስ ቆሞ ባንኮች እንዲከፈቱ ገንዘብ፣ ነዳጅ እንዲሁም የተለያዩ አቅርቦቶች እንዲመጡ ተግተን እየሰራን እንገኛለን ብለዋል። ነገር ግን ሰላም ለማምጣት አስቸጋሪ ሁኔታዎች እንዳሉ የገለጹት ደብረ ጽዮን ይህንን በመገንዘብ አስፈላጊውን ስራ እያከናወን እንገኛለን ብለዋል። ጊዜ እየጎዳ መሆኑን በመግለጫቸው ላይ ጠቀሱት የህወሓቱ ሊቀመንበር ሁላችንም ልንገነዘብ የሚገባው ነገር በሮች ሁሉ ተዘግተውብን እና ከበውስጥ ሆነን ብዙ ልንቆይ አንችልም ብለዋል። ተስፋውም ቢሆን በአጭር ጊዜ እውን የሚሆን ከሆነ እናያለን ብለዋል። ዶክተር ደብረ ጽዮን ጨምረውም ሰላማዊ መፍትሄ ለማግኘት የሚደረገው ጥረት በአጭር ጊዜ መቋጫ እንዲያገኝ ቀነ ገደብ ማስቀመጣቸውንም ገልጸዋል። ይህ የማይሆን ከሆነ ግን በከበባ ስር ሆነን ብዙ ልንታገስ አንችልም ብለዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።